ሻሎም፣ የእግዚአብሔር ሰላም ለእናንተ የሆነ ጌታ ሰዎች፣ ዛሬ የምናየው የእግዚአብሔር ሐሳብ የደካሞች አምላክ የሚል ነው የምናየው። ብዙ ጊዜ ይሄ ከመግባቴ በፊት በዚህ ግዑዝ ዓለም ወይ አካላዊ ዓለም ባለንበት ምድር ላይ ብዙ ጊዜ ሰው ንብረት ያለው፣ ገንዘብ ያለው፣ ስም ያለው፣ ሞራል ያለው፣ የሆነ ብቻ ፖዘቲቭ ነገር ያለው በብዛት የበዛለት ሰው በተለይ ጓደኛሞች ሲያበዛ፣ ዘመድ ሲያበዛ፣ አዋቂዎች፣ አካባቢዎች ሰዎች አይታጣም። በአካባቢ ሰው አይታጣም፣ በሩቁም በቅርብም ማለት ነው። በአንጻሩ ደከም ያለ በተለይ በጣም በበሽታ የተጠቃ ኤክስትሪምሊ በድህነት የተመታ ወይም እውቀት ያጣ ሰው ወይም ደግሞ ምን ልበል ያልሰለጠነ ሰው ብሎ የሚገሙቱት ሰው ብዙ ጊዜ ሰዎች ፈልጎም ሲያጣ ታይታላችሁ። አብዛኛውን ጊዜ በሀገራችን አንድ አባባል አለ። ጥሩ አባባል አለ። እሱ ደግሞ እውቀትስ ለድሆች የተነገረ ነው፣ እውቀትስ ነበረት ለድሆች የተነገረ ቃል ነው፣ እውቀትስ ነበረክ ግን ሰሚ የለህም የሚል አነጋገር አለ። ለድሃ የተነገረ ቃል ነው መሰለኝ፣ ወይም ድሃ ሰላምታ ያበዛል የሚል አነጋገር አለ። ምን ለማለት ፈልጌ ነው? እኔ ስለ ጌታ ኢየሱስ ሳስብ ነው በዚህ አጋጣሚ ነግራችሁ። እግዚአብሔር የሚባል ባህሪው እንዴት ነው ለሚለው የገለጠው ኢየሱስ ክርስቶስ ነው። ዕብራውያን 1:1-3 የእግዚአብሔር ባህሪ የገለጠው ክርስቶስ ነው ይላል። ሁለተኛ ቆሮንቶስ 4:4 ምስል የእግዚአብሔር ምስል ራሱ ክርስቶስ ነው ይላል። በተለይ ቆሎሴ 1:15-16 ነሱ ይላል። ስፔሻሊ ወንጌል ዮሐንስ 14:9 እግዚአብሔርን አሳየው ካለ በኋላ ቶማስ የተናገረው ቃል ትዝ ይላቸዋል። ዋቲኮል ክርስቶስ እኔን ያየ አባት ያየ ነው ብሎ ነው የተናገረው። ማን እንደሚመስል እግዚአብሔር ያሳየን ክርስቶስ ኢየሱስ ነው። ወንጌል ዮሐንስ 1:18 በተለይ ዮሐንስ ሲናገር ለእግዚአብሔር አብ ልጁ በእቅፍ የነበር ልጁ ተረከው ይለናል። እንዴት ነው ባህሪው? አመለካከቱ በሰው ዘንድ ለማወቅ እግዚአብሔር ክርስቶስ ማየት በቂ ነው። ክርስቶስ በዚህ ምድር ላይ የማን ጓደኞች ነበር? ሌላ አባባ ጓደኞቹ ማን ነበሩ? ራሳቸው ነው የተናገረው። እሱ ጓደኞቹ ብለ የተናገረው ቃል ለደቀ መዛሙርት ሲሆን አሕዛብ ግን ሲያዩት ከማጋ እንደሚበላ ከማጋ እንደሚጠጣ ከማጋ እንደሚውል ባዩት ጊዜ የሁላችሁ የድሆች ደራሽ አላሉትም፣ ድሆችን የሚረዳ አላሉችም። የተናገሩት ቃል የኃጢአተኞች ጓደኛ ነው ያሉት። ኦ ማይ ጋድ! ድሃ መርዳት አንድ ፓርት ነው። የተቸገረ ላይ የተቸገረ ሰው መናገር ሌላ ፓርት ነው። በችግሩ መግባት ሌላ ፖዘቲቭ ነገር ነው። ጓደኛው ልትሆን ግን ትንሽ ዋጋ ያስከፍላል አይደል? ጓደኛ ማለት እኮ አንዴ አይደለም የምታገኘው፣ አለ ከሱ ጋር ሁል ጊዜ። ምን አይነት የሁላችሁ እኛ ለምሳሌ ከእኔ ተነስታችሁ ወደ እናንተ ከእናንተ ተነስቼ ወደ እኔ ስመጣ አካባቢያችን ላይ ጓደኛ ያሉን በጣም እርግጠኛ ነኝ። የሚቀርቡ ሰዎች፣ ከእኛ ጋር የሚውሉ ሰዎች የምናቃቸው፣ የሚጠቁም ብቻ ሳይሆን የምንጠቅማቸው፣ የምንጠቅማቸው ብቻ ሳይሆን የሚጠቁም በግምት ተገብቶ ነው፣ ግምት ውስጥ አስገብተን ነው። ክርስቶስ ከእነሱ ምንም አይጠቀምም እኮ። ማቴዎስ 8:2-3 ይዝላቸዋል። እዛው ተራራ ታች የቆየው ከህዝቡ ጋር ላይ አልወጣምና ተራራ ታች ነው የቆየው። ዋቲኮል ከደቀ መዛሙርት ጋር አልወጣም። ለምጻም ሰውዬ አንተ ልትፈውስን ትችላለህ ወይ አላለውም። ኃይሉ ያምንበታል ግን ትፈቅዳለህ ወይ አለው። ለምን እንደሱ ያለ ፈሪሳውያንና ሳድቃውያን ለምጻም ስለሆነ እንኳንስ ሊፈውሱት ሊያዩትም ፈቃደኛ አይደሉም። ምናት ካላይ ሁለተኛ ነገሥት 5:1 ለምጻም መሆኑ ንዕማን ዋቲኮል ንዕማን ነግረናል። በተለይ በተለይ ትዝ ይላቸዋል ለምጽ ካለው በዘሁልቀ ዘላውያን 13:1-32 እና ዘላውያን 14:1-45 ስለ ለምጽ ሲናገር ከኮሮና ቫይረስ ጋር አራት መያያዛለሁ በአራት ነገር እያያዛል ብዬ ገምታለሁ። አንድ ምልክቶች አሉ። ዋትኮል ኮሮና ቫይረስ ዋትኮል ለምጽ መሆን በአካላት በተለይ በቆዳ ምልክቶች አሉ። ኮሮና ቫይረስ መኖር ያለ መኖር ደግሞ ምልክት አለ። ሁለት ያለው ለምጽ በቤት ይዘጋል ለሰባት ቀን ብዙ ጊዜ በዚህ ኮሮና ቫይረስ ያለው ደግሞ በቤት ይዘጋል ለሰባት ወይም በሌላ ሀገር ደግሞ ለአራት ለአስር ቀን ለአስራ አራት የሚሉት አለ። ሶስተኛ ለምጽ ያለው ሰው የነካው እቃ ሳይቀር ኮሮና ቫይረስ ያልፈዋል ላሉ። እዚህ ደግሞ ኮሮና ቫይረስ ያለበት ደግሞ የነካው ሁሉ ያልፈዋል ላሉ። መጨረሻ ነፃ መሆኑ ይመሰክርለት ካህን ነው በብሉይ ኪዳን። በዚህ ደግሞ ኮሮና ቫይረስ ነፃ መሆኑ ይመሰክርለት ፒሲአርቲ የታያለ ዶክተር ነው የሚነግረው ማለት ነው። በሌላ አነጋገር ታይቶ ፒሲአር ነው ሪዛልት ነው። ምን ላችሁ ፈልጌ ነው ኮሮና ቫይረስ ያለው ሰው አባቱም እናቱም አይቀርቡትም። እንደምታውቁት ኢየሱስ ክርስቶስ ቀርቦ ትችላለህ ወይ ሳይሆን ትፈቅዳለህ ባለው ጊዜ ቀርቦ ብቻ ሳይሆን ነካው ነው የሚለው። እዛ ጋር ዳሰሰው ትችላችኋል። ስምዖን እንኳን ሲጋብዘው ቤቱ የመጣ ለምጻም እኮ ነው የሚለው። ለምጻም ነው
ሉቃስ 17 17 ነው ምራፍ በሩቅ አይተው 10 ሰዎችን ልታድን ትችላለህ ከለምጽ አንጻን ሲሉ አዎ ተፈውሳቸዋል ሄዱ ነው ቆይ አላቸው። ኢየሱስ ክርስቶስ የኃጢአተኞች ጓደኛ ነበር። በዘመናችን ላይ ባለንበት ሁኔታ ዛሬ ብንጠይቅ ራሱ በቤታችን በአካባቢያችን መስራ ቤታችን ስራችን ትምርታችን ከኛ ጋር በብዛት የሚቀርቡ ምን አይነት ሰዎች ናቸው? አይ ቲንክ መርጥ ነው የምንቀርበው። ጸጋ የገባው እምነት የገባው ህይወት የገባው ከሆነን ሁላችን ግን ጓደኛዎች ነው የምንቀይረው። ስላችሁ ያሉና የነበሩን እንጥላቸው ብዬ ሳይሆን እንጥላቸው ብዬ ሳይሆን ግን አካባቢያችን ላይ እኛ ብቻ ልንደግፋቸው ማንችል ከነሱ ምንም ድጋፍ የሚያስፈልጉ ሰዎች መቅረብ የክርስቶስ ባህሪ ነው። የክርስቶስ ባህሪ ነው። መጽሐፍ ሲናገር አንኛ ሳሙኤል ተዚላቸዋል የዳዊት ድንኳን በተለይ ሐዋርያት 10 15 አነሳታለሁ አለ እግዚአብሔር። ዳዊት ምን ታይቶለት ነው? በዚህ ዳዊት ስናየው እኮ በአራት ነገር ማወቅ እንችላለን። ዳዊት አንድ ዝሙት ወዲያው ፈጽሟል፣ ሌላ ዋሽተዋል፣ ሶስተኛ በውጊያል ወጣ መውጣት የነገስታት ጊዜ ነበር፣ አራተኛ ሰው ገድለዋል። ዋሽተዋል፣ ዝሙት ወድቀዋል፣ ውጊያል ወጣም ሰው ገድለዋል። ለምን እግዚአብሔር እንደ ልብ ያለው ብላችሁ ካሰባችሁ ለንስሐ ቀር መሆኑ ብቻ አይደለም። እዛ ላይ ካያችሁ ዳዊት ይላል መጽሐፍ ቅዱስ ነፍሳቸው የተማረረች እዳ ያለባቸው ችግረኞች ነው። ይህ ማለት ምን መሰላችሁ? ምንም የሌላቸው ማለት ነው። አንስቶ ከነሱ ወታደሮች ነው ያደርጋቸው። እነሱ ነው ከኋላ ከኋላም ኃይለኞች ሆኖ። ስለዚህ ሐዋርያ ሥራ 15 ከኋለኛው ዘመን አንድ ምክንያት የዳዊት ድንኳን አነሳታለሁ ይላል። ሳኦል ግን ኃይለኞችና ጠንካሮች ባየ ጊዜ ከነሱ ይጠጋ ነበር ነው የሚለው። ዛሬ እባካችሁ የምንቀርባቸው ሰዎች ተደጋጋሚ ጸጋና ህይወት እምነት ከገባን ፈለው ማድረግ መርዳት ብቻ ሳይሆን በህይወታችን በኑራችን ማቅረብ ይገባናል። ንስሐዎች ጌታ ይርዳን፣ እግዚአብሔር ደግሞ ይረዳናል። ሻሎም። ማስተዋቂያ ከኬብሮን ዓለም አቀፍ ሐዋርያዊ አገልግሎት ከያንዋሪ 1 2022 ጀምሮ አስፈላጊ የሆኑ አርዕስቶችና አማኞች ያሉባቸውን ጥያቄዎች ለመመለስ እንዲሁም መልእክቶቻቸው የዩቲዩብ ገጻቸው ላይ እንደሚሰራጭ እናስተዋውቃለን። የዚህም በረከት ተካፋዮች እንድትሆኑ ዩቲዩብ ገጻቸው አፖስትል ህነሽም ኢትዮጵያ በማለት ላይክ ሰብስክራይብ በማድረግ እንዲሁም የሚተላለፉ መልእክት በየጊዜው እንዲደርሱ ደውሉን ይጫኑ። በተጨማሪም በአማርኛ ቋንቋ የምናስተላልፈው ዩቲዩብ ቪዲዮዎችን ለማግኘት አማርኛ የሚለው ምልክት ይጫኑ። እናንተ ተባርካችኋል።